Hello friends, how are you doing? This is Unique English in Amharic with Mahari. እንዴት ናችሁ? ሰላም ናችሁ? አለን። So today I have brought you a new one ይላል። አዲስ የሆነ ነገር ማለት ነው። እስካሁን እንግዲህ ብዙ ነገር ተምረናል እዛ ጋር። አሁን ደግሞ ወረፍ እንደዚህ ብናደርገውስ ብዬ አዲስ ነገር ይዤ እናንተ ግልጽ ብላችሁ እናንተ እንዲገባችሁ ከመፈለግ የተነሳ 6 ቀን አለ እዚህ ቻናል ላይ። ስንት ቀን? 6ቱንም ቀን መልቀቅ እፈልጋለሁ ማለት ነው። 6ቱንም ቀን ስለቅ ግን ለተለያዩ ሌቭሎች ማለት ነው። ለምሳሌ ሰኞና ያዙ እስክሪፕቶ ያዙ ማለት ነው። ሰኞና ሮብ ቢግነርስ ሌሰን ለጀማሪዎች ነው። ሰኞና ሮብ ማለት ነው ቢግነርስ ለጀማሪዎች ነው። እንደገና ደግሞ መቼ ማክሰኞና ሐሙስ ደግሞ ለኢንተርሚዲየት ወይም መካከለኛ ሌቭል ላይ ላላችሁ ማለት ነው ሰዎች ማለት ነው። and then አርብና እሁድ ደግሞ አድቫንስድ ሌቭል ላይ ላላችሁ ማለት ነው። ስለዚህ ያ ማለት ግን ለቢግነር ሲለቀቅ ለኢንተርሚዲየት አይጠቅም፣ ለኢንተርሚዲየት ለአድቫንስድ እንትን አይልም ማለት አይደለም። if you think that ያ ነገር ይጠቅመኛል ከመሰረቱ ያንንም ማየት አለብኝ ለሚል ግን well structured ሆነ ደረጃውን ጠብቆ ምንድነው ሌቭሉን ጠብቆ ይሄድ ዘንድ confusing የሆነ ነገር እንዳይሆን ማለት ነው። በዛ መልኩ እንቀጥላለን። let's get started። ስለዚህ ዛሬ ከየት እንጀምራለን ማለት ነው? from beginners ማለት ነው። ለቢግነሮች ከጀማሪዎች ምናምን ነገር እንሄዳለን ማለት ነው። let's get started again. all right? Okay, so first thing is here, like, Stina Bosi, huh? Ambohin, hey. Basic English. Basic English, all right? Basic? English. Basic English, all right. So, Masaratawi? እንግሊዝኛ ማለት ነው። Basic English. That's very good. Basic English. Okay. First one is, እነዚህ ነገሮች እናያለን። Under basic English ማን እናያለን? አንዴ ተከታተለ ያኔ እነዚህ እናያለን። Parts of speech ማን እናያለን? Parts of speech ምን ማለት ነው? Parts of speech ምን ማለት ነው? Parts of speech የንግግር ክፍሎች ምን አይነት? ለምሳሌ ንገረኝ እስኪ ምን ማለት ነው የንግግር ክፍሎች ስትሉ like ምን ማለት ነው የንግግር ክፍሎች? ለምሳሌ ምን ተብሎ ነው የተማርከው? ምን ተብሎ ተማርክ? ለምሳሌ እስቲ እናንብበው። nouns በልሴ እነዚህ ምኖች ናቸው ማለት ነው? they are names. They are what? names of a person, a thing, or an animal. Or what? Animal. All right? ስለዚህ ስሞች መጠሪያ ስሞች what can you call them? ምን እንላቸዋለን? nouns እንላቸዋለን። መጠሪያ ስሞች ማለት ነው። መጠሪያ ስሞች okay? So names of a person, a thing, or an animal. ለባርጎ አሁን 8 የንግግር ክፍሎች አሉ። በነገራችን ላይ በእንግሊዝኛው ስንት አሉ? 8 የንግግር ክፍሎች አሉ። እነዚህን 8ቶችን ባንድ ለማድረግ አትሞክሩ። እያንዳንዱ ባህሪው እየገባን በደንብ እየተረዳ ነው ስንሄድ ከዛ በኋላ ቀጣዩን እንትን ትላላችሁ ማለት ነው። nouns ስሞች ምን ማለት ነው? ስሞች መጠሪያ ስሞች። አሁን የትኛው ነው ናውን የትኛው adjective ምናምን የሚለው በጣም it's a name. nouns are what? names of a person, a thing, or an animal. ስለዚህ ምን ማለት ነው? መጠሪያ ስም ያንድ ነገር መጠሪያ ስም. For example, this is a marker. This is what? A marker. ይሄ ምንድነው? ማርከር ነው ማለት ነው። ይሄ ማርከር ነው ማለት ነው። That's really nice. ይሄ ማርከር ነው። ለባርጉ እንግዲህ ቤዚክ እንግሊሽ ይሄ ለጀማሪዎች የሚሆን ቢግነርስ እንግሊሽ ማለት ይሄ ነው። This is what? Beginners English. This is part 1. This is what? Part 1. So, nouns, they are names of a person, a thing, or an animal. መጠሪያ ስሞች ማለት ነው። እንደምን ሰርቭ ያደርጉናል እነዚህ ማለት ነው? they are used as subjects, objects እንደ ድርጊት አድራጊና እንደ ድርጊት ተቀባይ እንደ ድርጊት አድራጊና ምንድን እንደ ድርጊት ተቀባይ ምናምን ነገር እንጠቀማቸዋለን እነዚህ ማለት ነው። okay, nouns can be divided into different like groups. በተለያየ ነገር እንከፍላቸዋለን። እስቲ ከዚህ ጋር ለምሳሌ proper ብለሲ proper nouns. Say proper nouns. እነዚህ ማለት proper nouns are names of a person. They are names of persons and like places. የቦታና የሰው ስሞች ምን ይባላሉ? we call them what? proper nouns እንላቸዋለን። say proper mercy. proper nouns. ስለዚህ they are names of what? names of a person and a place. a person and what? a place. የቦታና የሰው ስም ምን ይባላሉ ማለት ነው?
they are called what proper nouns ማለት ነው አሁን እነዚህን በደንብ አድርጋችሁ ስትረዱ ልብ አድርጉ እንደዚህ ስትጽፉ ለምሳሌ ማን ነው የጻፈ የሰው ስም ንገረኝ እስቲ አበበ እሺ አበባ whatever it comes የትም ይምጣይምትም እቺን small letter እንዳታረጓት በትንሹ እንዳትጽፉ እንደዚህ መጻፍ አይቻልም አበበ እንደዚህ በዚህ መጻፍ አይቻልም እንደዚህ do you understand me because the first letter of each proper noun must be capitalized ምን መሆን አለበት capital letter መሆን አለበት በትልቁ መጻፍ አለባችሁ የመጀመሪያዋን ማለት ነው በአረፍተ ነገር መጀመሪያም ይምጣ በአረፍተ ነገር መጨረሻም ይምጣ በአረፍተ ነገር መሃልም ይምጣ whatever comes the first letter of each proper noun must be capitalized ምን መሆን አለበት capital letter በትልቁ መጻፍ አለበት alright ስለዚህ የሰው ስም ስትጽፉ በስሞል ሌተር መጀመሪያ መጻፍ የለባችሁም ማለት ነው this is the first thing ለምሳሌ go ahead ንገረኝ ኢትዮጵያ አዲስ አበባ ሌላም ነገሮችን የቦታና የሰው ስሞች ምን ይባላሉ ብያለሁ we call them proper nouns እንላቸዋለን ብያለሁ አይደል ስለዚህ አሁን ኢትዮጵያ ስል this is right እንደዚህ ብጽፈው of course አንዳንድ ቦታ ላይ ተጽፎታ ያላችሁ ግን ትክክል አይደለም ነው professionally this is wrong ማለት ነው right so what do you understand ምን ተረዳ አንተ አሁን ምን ተረዳ proper nouns are names of what የሰው ስሞችና የቦታ ስሞች ምን ይባላሉ we call them proper nouns እንላቸዋለን proper nouns ስለዚህ the first letter of each proper noun must be capitalized የግድ ምን መሆን አለበት capital መሆን አለበት can I write like this adama can I write like this No. is that right or wrong it's wrong የቦታ ስም ነው አይደል ስለዚህ መጻፍ ያለበት እንዴት ነው capital ሁሉንም አርጉት አይደለም ያልኩት የትኛውን አርጉት ነው ያልኩኝ የትኛውን first letter what must be capitalized the first letter of the word must be capitalized if it is one of the proper nouns ማለት ምን ከሆነ hey proper noun ከሆነ what are proper nouns ምንድናቸው proper nouns names of persons or places የሰው ስም ወይም የቦታ ስም ምን ይባላል we call them proper nouns so they must be capitalized the first letter of each proper noun must be capitalized በካፒታል ሌተር መጻፍ አለባቸው that's it I hope you got it right አሁን ስትፈተኑ ተማሪዎች ሁናችሁ ትምህርት ቤት ላይ ስትፈተኑ ለምሳሌ ስትጽፉም የሆነ ጽፍ ብጽፉ እንደዚህ በስሞል ሌተር የምትጽፉ ከሆነ በጣም ቀሽም እንትን ነው የሚሆነው ስህተት ነው የሚሆነው ማለት ነው ስለዚህ it's one of the common mistakes common mistake ነው ይሄ ራሱ ብዙ ሰው ብቻ ዋናው አበበ ኢትዮጵያ ይበል በስሞል ይሁን በካፒታል ይሁን ዝም ብሎ ነው የሚጽፈው ማለት ነው no it has to be capitalized በካፒታል ሌተር ነው መጻፍ ያለባችሁ ማለት ነው is that okay yes ገብቷል አሁን all right okay and then once you see this is a number 1 በልና አንዱ ማለት ነው and number 2 abstract nouns abstract በልሲ what are abstract nouns I don't know abstract ማለት ነው abstract ማለት የሆነ ረቂቅ ነገር ነው አይደል abstract nouns are nouns of what nouns that we can feel but never see ማለት ነው ማናያቸው ነገር ግን ፊልም እናደርጋቸው ነው for example can you see love ፍቅር የሚለው ማየት ትችላለህ እንዴ ፊዚካሊ እንደዚህ ማየት ትችላለህ ፍቅር ደስታ የሚለው እንደዚህ ፎርም አለው እንዴ ትዳስሰዋለህ ደስታ የሚባለው ስለዚህ ማንጨብጣቸው ማንዳሳቸው ነገር ግን ፊልም እናደርጋቸው nouns ምን ይባላሉ what can you call them abstract so nouns we feel but we never touch we never see ማናያቸው ማንዳሳቸው we call them like abstract nouns እስቲ ምሳሌ ስጠኝ abstract nouns nouns we feel nouns what we feel film እናረጋቸው but what we don't touch or see ለምሳሌ ንገረኝ እስቲ examples of like abstract nouns love ፍቅር happiness happy adjective ነው happiness ሌላስ sadness very good ስለዚህ እዚህ ጋር ምሳሌ ሰጠኝ አሁን ፍቅር አለ love happiness እስቲ happiness በልሲ happiness sadness loneliness በጣም ብዙ አይደለ እነዚህ ነገሮች የማይጨበጡ የማይዳሰሱ ግን ፊልም ታደርጓቸው nouns what can you call them ምን እንላቸዋለን they are called what
አብስትራክት ናውንስ ይባላሉ። አብስትራክት ማለት ረቂቅ ማለት የረቀቀ የተግባባ ነው። አብስትራክት ናውንስ But I can see love. እንዴት ፍቅር ይታያል እንዴ? My wife. I mean your wife ፍቅሩን ነው የተባልክ እኮ ስሜቱን ማየት አትችልም። ኦልራይት ኦኬ ሶ ዱ ዩ ሃቭ አ ኩዌስቸን ሂር ገብቷል። አሁን እዚህ ጋር አሁን ይሄን መማራችን ምንድነው የሚጠቅመን አትሉኝም እንዴ? ምንድነው የሚጠቅመን ይሄን መማራችን ስትሉ ስለ ናውን ማቅ ከሆነ ከዛ ጋር ምን አለ? የትኛው ነው ሳብጀክት የሚሆነው? የትኛው ነው ላይክ ኦብጀክት የሚሆነው? እንዴት ነው እያንዳንዱ ነገር በደንብ ነው የሚገባችሁ ከመሰረቱ ሲሆን ማለት ነው። ስለዚህ አሁን አብስትራክት ናውንስ አር ክሊር proper nouns are clear ሁለቱ ግልጽ ነው። አሁን እዚህ ጋር ኮንፊውዥን አለ አሁን እዚህ ጋር የለም። alright ስለዚህ አሁን ቀጣይ ደግሞ እናያለን ሌሎቹ ማለት ነው። alright ስለዚህ አሁን ምን እናያለን ደግሞ? እስቲ እቺን አንብቧት እስቲ። common nouns what are common nouns? common what are common nouns? የሆነ ጠቅለል የሚያደርግ የወል ስም እሺ አሁን ኮሌክቲቭ አለ እንዳትረሱ እሱንም ማለት ነው። ኮሌክቲቭ አለ በግሩፕ ከሆነ ኔም ያደረግነው ኮሌክቲቭ ናውን ይባላል አይደል? ኮመን ደግሞ ኤቭሪዌር አንድ ነው። ለምሳሌ ገርል ብትል አንድ ነው። የሰ ነው whatever like ገርል ብትል ብላክ የለ ጥቁር የለ ምን የለ አንድ ነው ማለት ነው። common so common nouns are nouns that have common nouns are nouns that have common qualities or characteristics. wherever you go ማለት ነው። የትም ቦታ ብትሄድ ዩኒቨርሲቲ ማለት ነው። ለምሳሌ ምሳሌ ስጡኝ hey girl አልኩኝ አንተ boy is so beautiful. girl is so beautiful okay boy man woman ሌላስ በጣም ብዙ አይደለም እንዴ? teacher student teacher student እነዚህ ኮመን የሆኑ የትም ቦታ ላይ ለምሳሌ teacher ብትል whether black በለው white በለው ትንሽ በለው ትልቅ በለው the teacher is a teacher አይደለም እንዴ? ስለዚህ common nouns ይባላሉ። እነዚህ ምን ይባላሉ? እነዚህ we call them common nouns. So what are common nouns? Nouns that have common characteristics universally ማለት right? Universally አንድ common አንድ የሚያደርጋቸው የሆነ መገለጫ ነገር አላቸው ኳሊቲ ያላቸው ነገር ምን ይባላል ማለት ነው? They are called common nouns. ምን ይባላሉ? Common nouns. All right, common nouns. Okay. This is okay. And the other one is እስቲ ሌላ collective nouns. Collective በሉ እስቲ What are collective nouns? ጠቅላይ የስብስብ ወይም የቡድን ስም ምን ይባላል? ኮሌክቲቭ ናውንስ ይባላሉ። ምን ይባላሉ? ኮሌክት ምንድነው? መሰብሰብ ነው አይደል? ስለዚህ በቡድን ለምሳሌ ምንድን እንላለን? ለምሳሌ let's see አንድ ነገር ምን white people the collective አምጣ እንጂ what are the collective nouns tell me ለምሳሌ በግሩፕ አርሚ ለምሳሌ አይደል እንዴ? አርሚ white people no people እሺ ሌላስ? a group of person ማለት ነው። people ሌላስ? crew yeah very good crew ድሮ ክሪው እያለ ነበር የሚያስተምር አስተማሪያችን ክሪው ይላል crew right ሌላ choir ሌላስ? ባንኩዌት አይደለም እንዴ? ሌላ ብዙ ነገሮች። ስለዚህ አርሚ ስንል ሉክ አርሚ ምንድን ነው? ሶልጀር ምንድን ነው? አርሚ አጠቃላይ ጦሩ ነው። እሺ የወታደሮች አጠቃላይ ጦሩ የወታደሮች ስብስብ አርሚ ይባላል። ግሩፕስ ኦፍ ፐርሰንስ አር ኮልድ ፒፕል አይደለም እንዴ? የሰው ክሩ ክሩ ሜን አባላት የምን አባላት የሆነ ነገር አባላት የምንድን ሰሜን ነው አይደለም? ክሩ ምንድን ነው? የመርከብ አለ አይደለ እንዴ? ስለዚህ ፕሌን ላይ ለምሳሌ አሁን ካርበን ክሩ ይባላል አይደል? እዛ ጋር አለ። እንደገና ደግሞ መርከብ ላይ ያለ ምን ይባላል? ክሩ ነው የሚባለው። ሌላ ነገር ስለዚህ አይሆን ምን
I have no idea, bro. Right, okay. So, is it army, people, crew, a bunch of ምናምን ያላችሁ መናገር በነገራችን ላይ እንደዚህ መናገር ይችላልው loaf of bread አይባልም እንዴ እስቲ በሉ እስቲ loaf በሉ እስቲ loaf of bread እነዚህ ፍሬዙን ማድረግ ከፈለጋችሁ ማለት ነው እየተገባ ነው loaf of bread ሌላስ colony of ants all right colony of ants በጣም ብዙ ነገር እዛ ጋር ጉግል ታደርጉና ኮሌክቲቭ በግሩፕ ያሉ ስሞችን የግሩፕ ስሞችን ማጥናት ትችላላችሁ ኮሌክት ማለት እንግዲህ መሰብሰብ ነው አይደል ስለዚህ ኮሌክቲቭ ናውንስ are nouns which are in groups ማለት ነው በግሩፕ ስያሜያቸው በግሩፕ የምትጠራው ባቶ what can you call them እንላቸዋለን collective nouns for example a band of musicians አይደል እንዴ a band of musicians አይደል a band of musicians ስለዚህ እንደዚህ ማለት እነዚህ አይነት ስሞች ምን ይባላሉ what can you call them collective nouns ይባላሉ collective nouns all right that's it collective nouns and number 5 I hope it's clear ገብቷል ይሄኛው አልገባኝ የትኛው ይሄ ኮሌክቲቭ የሚለው ኮሌክት ምንድነው ማለት ያቋቸው እንትኖች አይሆኑም ተባልኩ ለዛ ነው ያገባኝ የምን ለምሳሌ ምን ወታደሮች ሲሰበሰቡ ይሆናል አርሚ ይሆናሉ አይደል ጦር ይሆናል አይደል ኦኬ ያ ነው ኮሌክት በግሩፕ የምትጠራቸው ማለት ነው እና ለምንድን ነው black people ለምንድን ነው ማለት ነው that black is an adjective no context ግን no people okay people ራሱ ኮንትን እኮ ነው collective noun right okay all right that's it the other one is አሁን እስከ አልገባህም አሁን ገብቶሃል አሁን እሺ material nouns ሌላ ምንድን ነው material nouns what are material nouns እስቲ ንገረኝ እስቲ material እቃዎች ለምሳሌ የሆነ ነገር የሚሰራበት ለምሳሌ ንገረኝ እስቲ ቀለበት ከምን ይሰራል እሺ gold very good gold እሺ ቼር ከምን ይሰራል ንገረኝ እስቲ ከእንጨት wood very good ጎበዝ እሺ ሌላስ door from metal እሺ door from metal እሺ metal itself all right metal እሺ ለምሳሌ ጋቢ ነጠላ ምናምን ከምን ይሰራል ጥጥ በእንግሊዝኛ ምንድነው cotton ስለዚህ እነዚህ ምን ይባላሉ የሆነ ነገር የምትሰሩባቸው ማቴሪያሎች ግብአቶቹ ማለት ነው መጀመሪያ ምን ይባላሉ we call them material nouns ምን እንላቸዋለን material nouns እንላቸዋለን ማለት ነው material nouns እንላቸዋለን ስለዚህ አሁን አምስቱም ስሞች አሁን ያልገባህለ ከአምስቱ ከተጠቀሱት ውስጥ ግልጽ ያልሆነ ነገር አለ የለም any confusion please አሁን ያልገባ ነገር ካለ ላብራራልህ በደንብ ማለት ነው ደግሞ ደጋግሜ ያዋለሁ በጣም ጥሩ አሁን parts of speech ስንት ነው ማለት ነው ስንት parts of speech አለ 8 አለ አሁን ዛሬ ያየነው ማን ነው ማለት ነው 5 nouns ብቻ ነው ያየነው ዛሬ ያየነው ምንድነው nouns የነሱ ዲቪዥን እኮ ነው 5 የደረሰው እኮ right ስለዚህ noun የሚለው አይተናል so verb አለ እያንዳንዱ ቀስ ብዬ እንድልክ እንደዛሬው ማለት በደንብ አድርጌ ለቢግነሮች አስተምራችኋለሁ ስለዚህ ይሄንን ነገር እንትን ስትሉ ምንድነው የምታደርጉት ተዛጋ ታይትል ላይ ያለው አለ አይደል ምን ታይትል ላይ ቪዲዮ ታይትል ላይና ተምኔል ላይ ያለው አለ በዛ መረጃ መሰረት ቀጣዩን መፈለግ ትችላላችሁ ማለት ነው አማክለ that's it እዚህ ጋር ጥያቄ አለ ኦኬ ስለዚህ በፓርት አለ እንግዲህ አስተውሱ ምን ብለናል ቅድም ለቢግነሮች ሰኞና ሮብ ብለናል አይደል ለኢንተርሚዲየት ሌቭል መካከለኛ ሌቭል ላሉ ደግሞ ማስከኞና ሐሙስ ብለናል and then ለአድቫንስድ ሌቭል ደግሞ አርብና እሁድ ነገር ግን አድቫንሶች ደግሞ ከመጀመሪያው ጀምሮ እንደዚህ እየጠረገው ቢመጣ በደንብ ያያረገው ሁሉ ነገር ያስተካከለው ይመጣል ማለት ነው እየተግባባ ነው እዚህ ከመጀመሪያው ጀምራችሁ እንደዚህ እናስተምራችኋለሁ I hope you got a very good lesson out of my video በጣም ጥሩ ነገር እንዳገኛችሁ ተስፋ አረጋለሁ don't forget to subscribe to my YouTube channel like share ማድረጋችሁን anybody who is interested in learning online classes or face to face classes you are welcome you can call us we can teach you English በጣም በደንብ አድርገን እናስተምራችሁ we are located at CMC and መገናኛ አሁን አዲሱ ከፈትነው የት ነው መገናኛም እንገኛለን CMC እንገኛለን ኮላስ እዛ ጋር በተጠቀሰው ስልክ ቁጥር ደውሉልን እንግሊዝኛን በማያዳግም መልኩ በደንብ አድርገን እናስተምራችኋለሁ thank you again